أكبروتي سلام تاچن بيا لا تشوبة تيرس يتورو راتو شكر تايمس بيت سبو اوچن ديت ناچو يلا تسنيو يلا تسمو بيت قد دي اوچن ميدا سوزينا اچنو تجمروال ايا دامت اچون ابراچون قويو بلنال جار بو سانيو قد دي زوريا دمسونا سمتوال منغست كاشانيگار مترادر سي جمر امريكا اجوان برگامي آس قبتال لش تبلوال ناگي تاچو ردا كسلتان آل تبارررنم ايا رونوم كتقرية مسترابيينا انتوني بلينكن نگر جربا يسمانو مستير በታጣቂ ወጭ ተከበበው የከንቲባ ቢሮ ኦፕሬሽንና መጨረሻው በዜናችን ይደመጣል። ኮክታዩ ሃይማኖታዊ ጉዳይ ጋር በተያያዘ ቅዱስ ሲኖዶስ ጥብቅ ቅጣት ውሳኔ ማሳለፉም ተሰምቷል። እነዚህ የለቱ ዜናችን አበይት ነጥቦች ናቸው። እንደተለመደው የሰማችሁን አብራችሁ እንድትቆዩ በአክብሮት ጋብዘናል። በቅድሚያም እነጌታቸው ረዳ ከስልጣን አልተባረነም ይያሉ ነው። ከሰሞኑ የኢትዮጵያ ሳተላይት ቴሌቪዥን ኢሳት በወጣው ዘገባ ህወሓት የማዕከላዊ ኮሚቴ አባል የነበሩትን አመራሮች ከስልጣን አስወገደ ሲል ዘግቦ ነበር። ከዚህ ማዕከላዊ ኮሚቴ ለቀናት በተከደ ስብሰባ ለሰሜን ኢትዮጵያው ጦርነት ጠያቂነት ሲባል ተሰናብቷል ተብሎ የነበሩት ዶክተር ደብረጽዮን ገብረ ሚካኤል፣ ጌታቸው ረዳ፣ ጌታቸው አሰፋም፣ ዓለም ገብረውሃድ፣ ፈትልወርቅ ገብረ እግዚአብሔር ናቸው። በመተኩም ሌተናል ጄነራል ጻድቃን ገብረትንሰይና ሌተናል ጄነራል ታደሰ ወረደ የህወሓት ሊቀመንበር ሆነው ተሹሟል የሚል መረጃ ሲወጣ ቆይቷል። ነገር ግን የህወሓት ከፍተኛ አመራርና ቃል አቀባይ ጌታቸው ረዳ ህወሓት አዲስ የክልል ካቢኔ አላዋቀረም ሲሉ ትናንት ምሽት በትዊተር ገጻቸው ባሰፈሩት መልእክት አስተባብለዋል። በክልሉ አሰራር ላይ የተደረገ አዲስ ሽግሽግ እንደሌለ የገለጹት ጌታቸው የትግራይን ህዝብ ደህንነትና ህልውና መሰረት ያደረገ ለውጥ እንደሚያስፈልግን ስምምነት አለ ብለዋል። ጌታቸው ይህን ያሉት ሰሞኑን ህወሓት የከፍተኛ አመራሮች ለውጥ አድርጓል የሚሉ መረጃዎች መሰራጨታቸውን ተከትሎ ነው። የጠቅላይ ሚኒስትር አብይና አንቶኒ ብሊንከን ንግግር ምስጢር። የአሜሪካ ውጭ ጉዳይ መስሪያ ቤት ኃላፊ አንቶኒ ብሊንከን ከኢትዮጵያ ጠቅላይ ሚኒስትር አብይ አህመድ ጋር በአገራቱ ስላሉ ጉዳዮች መነጋገራቸውን ቃል አቀባያቸው ጽህፈት ቤት አስታውቋል። ቅዳሜ ጥር 13 ቀን 2015 ዓ.ም ተመረጸ በጠቅላይ ሚኒስትሩና በውጭ ጉዳይ ኃላፊ መካከል በተደረገው ውይይት ላይ ዋነኛው ጉዳይ የነበረው በሰሜን ኢትዮጵያ ሲካሄድ የቆየውን ጦርነት ባስቆመው ስምምነት ትግበራ ላይ ነው። ለሁለት ዓመታት የተካሄደውን ደም አፋሳሽ የእርስ በርስ ጦርነት ለማስቆም በኢትዮጵያ መንግስትና በህወሓት መሪዎች መካከል ጥቅምት 23 ቀን 2015 ዓ.ም ደቡብ አፍሪካ ውስጥ አጠቃላይ ስምምነት መረሳቸው ይታወሳል። የውጭ ጉዳይ ኃላፊው ቃል አቀባይ እንዳሉት በሁለቱ ወገኖች መካከል በተደረሰው ግጭትን የማቆም ስምምነት መሰረት የኤርትራ ወታደሮች መውጣት መጀመራቸውን ጨምሮ የስምምነቱ ትግበራን በተመለከተ ከጠቅላይ ሚኒስትሩ ጋር በተደረገው ውይይት መነሳቱ ተገልጿል። በሁለቱ ባለስልጣናት መካከል ውይይት ስለመደረጉ ከኢትዮጵያ መንግስት በኩል ግን የተባለ ነገር የለም። የሁለቱ ባለስልጣናት ንግግር በተመለከተ የውጭ ጉዳይ መስሪያ ቤቱ ባወጣው መግለጫ ላይ ጦርነቱን ለማስቆም ከተደረሰው ውሳኔ በኋላ እየተከናወኑ ያሉት ተግባራት ከፍተኛ እርምጃ እያሳዩ መሆናቸውን ጠቅሷል። አንቶኒ ብሊንከን እየታዩ ያሉት እርምጃዎችን በበጎ እንደሚቀበሏቸው በመጥቀስ እነዚህም በሰሜን ኢትዮጵያ ዘላቂ ሰላም ለማስፈን ቁልፍ ጉዳዮች መሆናቸውን ገልጸዋል። በተጨማሪም በጦርነቱ ወቅት የተፈጸሙ የመብት ጥሰቶችን ለመመርመር እንዲቻል ኢትዮጵያ ዓለም አቀፍ የሰብአዊ መብቶች ተቋጣሪዎች እንዲገቡ እንድትፈቅድ ብሊንከን ጠይቀዋል። የተባበሩት መንግስታት የሰሜን ኢትዮጵያው ጦርነት ወቅት የተፈጸሙ የመብት ጥሰቶችን የሚመረምር ቡድን ማቋቋሙ የሚታወስ ሲሆን ከዚህ ቀደም ባወጣው ሪፖርት ላይ የኢትዮጵያ መንግስትን ተቃውሞ አሰምቶ ነበር። ፕራማሪ ቡርኑ ሲቋቋም ጀምሮ ተቃውሞን ያሰማው ኢትዮጵያ መንግስት በተፈጸሙ በደሎች ዙሪያ ተጠያቂነትን ለማስፈን የራሱን የሽግግር ፍትህ ስራ ዘርግቶ መፍትሄ ለመስጠት እየሰራ መሆኑን በመግለጽ የሌሎቹን ጣልቃ ገብነት እንደማይቀበል አሳውቆ ነበር። የአሜሪካ ውጭ ጉዳይ መስሪያ ቤት ኃላፊው አገራቸው በአፍሪካ ህብረት ለሚመራው የሰሜን ኢትዮጵያው የሰላም ሂደት ድጋፏን እንደምትቀጥል ማረጋገጣቸውን የቃል አቀባይ መግለጫ አመልክቷል። በአራት ኪሎ የስልጣን ርክክብ ተካሂዷል። ጠቅላይ ሚኒስትር አብይ አህመድ ሁለቱን የቀድሞ ጠቅላይ ፍርድ ቤት ፕሬዝዳንቶች በክብር አሰናብተዋል ተብሏል። ኢትዮጵያም ወይዘሮ መዓዛ አሸናፊና ምክትላቸውን ሰለሞን አረዳን ታመሰግናለች ሲሉ ጽፈዋል። በጥቂት ሰዓታት ልዩነትም አዲሱ የፌዴራል ጠቅላይ ፍርድ ቤት ፕሬዝዳንት ቴዎድሮስ ምህረትና ምክትላቸው አበባ አምቢያለም ከቀድሞዎቹ አመራሮች ጋር የስልጣን ርክክብ አድርገዋል። ዛሬ ሰኞ ጥር 15 ቀን 2015 ዓ.ም በፍርድ ቤቱ ቅጥር ግቢ ውስጥ በተካሄደው በዚህ የርክክብ ስነ ስርዓት ላይ የቀድሞዋ የፍርድ ቤቱ ፕሬዝዳንት ወይዘሮ መዓዛ አሸናፊ፣ ምክትላቸው አቶ ሰለሞን አረዳና የህዝብ ተወካዮች ምክር ቤት አፈጉባኤ አቶ ታገሰ ጫፎ ተገኝተዋል። በዛሬው ስነ ስርዓት ላይ የቀድሞ አመራሮቹ ለአዲሶቹ ተሿሚዎች የጠቅላይ ፍርድ ቤቱን የአምስት ዓመታት ስትራቴጂክ ሰነድ አስረክበዋል። ከርክክብ ስነ ስርዓቱ በኋላም በዝግ ውይይት አካሂደዋል። ወደ ሌላ የጎረቤት ዜና እናምራችሁ። በታጣቂዎች የተከበበው የከንቲባው ቢሮ ኦፕሬሽንና መጨረሻው። የአልሻባብ ታጣቂዎች ትናንት የሞቃዲሾ ከተማ ከንቲባ ቢሮ ጽፈው መግባት በፈጸሙት ጥቃት አምስት ሲቪሎች እንደተገደሉ የሶማሊያ ዜና ምንጮች ዘግበዋል። የመንግስት ወታደሮች ጥቃቱን ለማክሸፍ በወሰዱት እርምጃ ስድስት የአልሻባብ ታጣቂዎችን ስለመግደላቸው መንግስት መናገሩን ዘገባዎቹ አመልክተዋል።
የአልሻባብ ታጣቂዎች ጥቃቱን በፈጸሙበት ወቅት ከንቲባው ቢሮአቸው እንዳልነበሩ ተገልጧል። ዛሬ ከወደ መቋዲሾ ወጡ ዘገባዎች እንደሚያሳዩት የሶማሌ መንግስት የጸጥታ ኃይሎች የከንቲባ ቢሮን ሰዓታት የዘለለ የአልሻባብ ታጣቂዎች ከበባ ሰብረው አካባቢውን ነጻ ማውጣታቸው ተረጋግጧል። ይህ ከበባ በመሃል መቋዲሾ የተፈጸመው ወታደራዊ ኃይል የሶማሌ ወታደራዊ ኃይሎች ከባድ የሚባሉ ውጊያ ያደረጉ ባለበት ማዕከላዊ ሶማሊያ ጋልካድ ከተማ አቅራቢያ በፈጸሙት ጥቃት 30 የሚጠጉ የአልሻባብ ተዋጊዎችን መግደሉን ካስታወቀ በኋላ ነው ተብሏል። ቅዱስ ሲኖዶስ ጥብቅ የቅጣት ውሳኔ ማሳለፉ ተሰማ። ከደቂቃዎች በፊት የተሰበሰበው አስተራራይ ጉባኤ ከዚህ በታች ያሉትን ውሳኔዎች አስቀምጧል። ኤጲስቆጶሳት ነን ብለው በተገኙ 26 መነኮሳት ላይ ጠቅላይ ቤተ ክህነት አስተራራይ ጉባኤ አስተራራይ ውሳኔ አስተላልፏል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጠቅላይ ቤተ ክህነት የአስተራራይ ጉባኤ ዛሬ ማልዳ ላይ በዋለው ስብሰባ ትናንት ጥር 14 በወሊሶ ከተማ በተደረገው ህገወጥ ሲመት ራሳቸውን ኤጲስቆጶሳት ብለው የገለጡ ከተለያዩ አድባራትና ገዳማት የተጣጡ 26 መነኮሳት ላይ አስተራራዊ ውሳኔ አስተላልፏል። በዚህም መሰረት አንደኛ፣ ሁሉም መነኮሳት ከደሞዝ ታግደው እንዲቆዩ፣ ሁለተኛ፣ የሚያንቀሳቅሱት የገዳማትና አድባራት ሂሳብ ካለ እንዲታገድ፣ ሶስተኛ፣ ከዚህ በፊት ወደሚያገለግሉት የአገልግሎት መዋቅር እንዳይመለሱ፣ አራተኛ፣ በየትኛውም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አድባራትና ገዳማት እንዳይገኙ ውሳኔ አስተላልፏል። ፍትህ መንፈሳዊ ውሳኔዎችን በተመለከተ ደግሞ ቅዱስ ሲኖዶስ ቀጣይ በሚያደርገው ስብሰባ ይወሰናል ተብሎ ይጠበቃል። ጆር በወሳኙ ጉዳይ ዙሪያ ድምጹን አሰምቷል። መንግስት ከሸኔ ጋር መደራደር ሲጀምር አሜሪካ እጇን በድጋሚ አስገብታለች ተብሏል። ጠቅላይ ሚኒስትር አብይ አህመድ እና የአሜሪካ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን በሳምንቱ መጨረሻ ባደረጉት የስልክ ውይይት ላይ በኦሮሚያ ክልል ስለቀጠለው አለመረጋጋት አንስተው መወያየታቸው ተጠቅሷል። ባለፉት ዓመታት በምዕራብና በደቡብ የአገሪቱ ክፍል ውስጥ ከሚንቀሳቀሰው መንግስት ሽብርተኛ ቡድን ብሎ ከሰየመው የኦሮሞ ነጻነት ሰራዊት ጋር እየተካሄደ ባለው ግጭትና በሚፈጸሙ ጥቃቶች ሳቢያ ነዋሪዎች ላይ ጉዳት እየደረሰ ነው። ባለፉት ወራትም በተለይ በምዕራብ ኢትዮጵያ ያለው ሁኔታ እየተባባሰ በመሄዱ በመቶዎች የሚቆጠሩ ሰላማዊ ሰዎች ለሞት ተዳርገው በአስር ሺዎች ደግሞ መፈናቀላቸውን የሚወጡ ሪፖርቶች አመላክተዋል። የፌዴራሉ መንግስትና የክልሉ መስተዳድር ከቀናት በፊት እንዳሉት በተለያዩ የኦሮሚያ ክልል አካባቢዎች ላለው አለመረጋጋት ሁሉንም አይነት አማራጮች ተግባራዊ እያደረጉ መሆናቸውን አሳውቀው ነበር። በዚህም ወደ ሰላማዊ ህይወት ለመመለስ ለሚፈልጉ ታጣቂዎች የመንግስት በር ክፍት መሆኑን፣ ከዚህ ውጭም የሚንቀሳቀሱ ካሉ የጸጥታ ኃይሎች አስፈላጊውን እርምጃ እንደሚወስዱ የመንግስት ኮሚኒኬሽን አገልግሎት ማስታወቁ ይታወቃል። የኦሮሞ ፌዴራሊስት ኮንግረስ ኦፌኮ ምክትል ሊቀመንበር ጀዋር መሐመድም በወሳኙ ጉዳይ ዙሪያ ድምፁን አሰምቷል። ጀዋር በትዊተር ገጹ ላይ ባሰፈረው ጽሁፍ የአሜሪካ መንግስት በኦሮሚያ ክልል የሚደረገውን የመንግስት የጸጥታ ኃይሎችና የሸኔ ታጣቂዎች የሚያካሄዱትን ጦርነት ለማስቆም እንዲሁም ሰላማዊ መፍትሄ ለማምጣት ጫና እያሳደረ መሆኑ የሚያኮራ ነው ብሎታል። ዜናችን አበቃ። በያላችሁበት ሰናይ ጊዜ። ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።